ቅዱስ መአብ ኦልድ ወመንፈስ ቅዱስ አዱ አምላክ አሜን እንበለደው ወህማም ለጻማ ወድቃም አመከመ የውም ያብጻህን ያብጽህከሙ እግዚአብሔር ለብራነትን ሳይሁ በፍሳሃው በሰላም መልው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለብራነትን ሳይሁ ዋዜማ በሰላም በፍቅር አደረሳችሁ የሰላምናት የፍቅርናት ድንግል ማርያም ትጠብቃችሁ እንደኔና እንደናንተ መድረስ ያልቻሉ በሀዘን ውስጥ ያሉ በየተፈናቀሉ ብዙዎች አሉና እግዚአብሔር አምላክ እነሱም በቸርነቱ ይጎብኛቸው ዛሬ እንግዲህ ቀዳም ስዑር ትባላለች ዛሬ ዋቀን ለተቅዳሜ ትባላለች እግዚአብሔር አምላካችን የሚታዩትንና የማይታዩትን በእግር የሚሄዱትን በክንፍ የሚበሩትን እና በባህር የሚዋኙትን እንስሳትን በመጨረሻም ሰውን ባህራያውና በአምሳሉ ፈጥሮ ያረፈባት እለት ነች የመጀመሪያዋ ቅዳሜ ትባላለች የመጀመሪያዋ ቅዳሜ ለእግዚአብሔር የእረፍት እለት ናት እግዚአብሔር ፍጥረታትን ሁሉ ፈጥሮ ከፈጸመ በኋላ ስላረፈባት ሰንበት አባይ ትባላለች ታላቋ ሰንበት ማለት ነው ይህችን እለት እስራኤላውያን እንዲያከብሩ አታዟዋን ይለናል መጽሐፍ ቅዱስ ለተቀዳሚ ሰንበት በዘመን ሀዲስም የተለየ የድህነት ስራ ተከናውኖባታል እግዚአብሔር ፍጥረት እግዚአብሔር ጥንት ስነፍጥረትን በመፍጠር እረፍት እንዳደረገባት ሁሉ የፍጥረት ርዕስ የሆነውን አዳምን ለማዳን ህማምና ሞትን ሞት የተቀበለው አምላካችን ክርስቶስ በመቃብር አርፎባታን ማለት ነው እንግዲህ ትልቁ ነገር ዛሬ አምላካችን ክርስቶስ በመቃብር አርፎባታን ማቴዎስ 27 ማቴዎስ የቅዱስ ማቴዎስ ወንጌል ምዕራፍ 27 ቁጥር ጀምራችሁ መጀመሪያው ምራፍ ጀምራችሁ ስታነቡ ታገኙታላችሁ ምራፍ 27 ቁጥር 30 ጀምራችሁ እንዲሁም 6ል0 ጀምራችሁ ስታነቡ ታገኙታላችሁ ማለት ነው ስለዚህ አምላካችን መዳይነታችን ኢየሱስ ክርስቶስ ህማምና ሞት የተቀበለው አምላካችን ክርስቶስ በመቃብር አርፎባታል እች እለት ማለት ነው ስለዚህ ቀዳሚ ሰንበት ጌታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለባት ዕለት በመሆኗ ቀዳሚት ስዑር ትሰኛለች ይለናል ስዑር የተባለችበት ምክንያትም በአመት አንድ ቀን ስለምትጾም ነው እንግዲህ ስዑር የተባለችበት በአመት አንድ ቀን ስለምትጾም ነው ለምን እንጾማለን ለምን እናከፍላለን አባቶች በገዳም ከሐሙስ ጀምረው ያከፍሉ አሉ ስለዚህ ያንን ሲያከፍሉ ሲጾሙ የክርስቶስ ስለኛ ስትል ሞትክ ስለኛ ስትል ተገረፍ አንተ በከርሰ መቃብር አርፋሃንና አንተ አምላክ ስትሆን በስጋ ተሰቅለሃልና በሲወር ያሉ ነብሳትን አንተ ነፃ የምታወጣ የፍቅር ባለቤት አንተ ስለኛ ስትል የከፈልኸውን ዋጋ እያሰብነን ስለኛ እኛ የከፈል የከፈልከውን መከራ ሁሉ እያሰቡ አባቶች ይጾማሉ ማለት አባቶች ያከፍላሉ ማለት ነው እናከፍላለን ማለት ነው እንድናከፍልም ቤተ ክርስቲያን ታዘናለች ማለት ነው ስለዚህ ነው ስለምንጾምባት ከአመት አንድ ቀን ስለምንጾም ቀዳም ስዑር ትባላለች ማለት ነው የጾም ቀን በመሆኗ ነው የጌታችን እናት ቅድስ ድንግል ማርያም ወዳጆቹ ቅዱሳን ሐዋርያት ጌታችን ተላልፎ ከተሰጠበት ዕለት ጀምሮ ብራረ ትንሣኤውን እስኪያዩ ድረስ እህል ውሃ ባፋቸው አልዞረም እመቤታችን ድንግል ማርያም ወዳጆቹ ሐዋርያት ቅዱሳን የፍቅር ባለቤት እኛን ለማዳን በገዛ ስልጣኑ ሙቷንና በገዛ ስልጣኑ ለሐዋርያት ለይቅርታ በገዛ ስልጣኑ ለአይሁድ ተላልፎ ከተሰጠበት ዕለት ጀምሮ ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ በአፋቸው አልዞረም ሐዋርያት ማለት ነው እናቱ ድንግል ማረያም ማለት ነው ለዚህ ነው ዛሬም እኛ አባቶች አበው ሊቃና መነኮሳት ካህናት ምእመናን ይህነን አረአያና ምሳሌ በመከተል በዚህ ዕለት እንጾማለን እናከፍላለን ማለት ለዚህ ነው ቀዳም ስዑር የተባለችበት ምክንያት ማለት ነው መንፈሳዊ ልጆች እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ መሀሪ ነውና እሱ ይቅርባይ ነውና አዳም ሆይ በአንተ ደም አይደለም አለም የሚድ ነው በእኔ ደም ነው ብሎ ቃል ገብቶለት ነበር ከልጅ ልጅ ተወልጀ አድናሃለሁ ብሎት ነበር በአምስት ቀን ተኩል አለው አምስት አምስት ዘመን ሲፈጸም ከልጅ ልጅ ተወልጅ አድንሃለሁ ወደ ቀደመ ክብር አመልሳለሁ ነጻም ማወጣሃለሁ ብሎታል የፍቅር ባለቤት በገባው ቃል ኪዳን የፍቅር ባለቤት ብርሃነ ትንሳኤውን ስናከብር በሲኦል ያሉ ነብሳት ነፃ ወጥተዋል እኔና እናንተ ነፃ ወጥናል የዲያብሎስ አገልጋይ ባሪዎች ነበርነን የፍቅር ባለቤት ከድንግል ማርያም በነሰው ስጋ ሳይሰስት ቅዱስ ስጋውን ክቡር ደሞን አፍስሶ በሰጠን ወደ ቀደመ ክብራችን ተመልሰናል ማለት ነው ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን ስለዚህ እነን ጾም ዛሬ ስንጾም እህል ውሃ ሳይቀምሱ በልተው እህል ውሃ ሳይቀምሱ ለሁለት ቀናት ያድራሉ ያልተቻላቸው ደግሞ አረም ማታ በልተው ቀዳሚን በመጾም ትንሳይን ያከብራሉ አባቶቻችን የቻሉ እህል ውሃ ሳይቀምሱ ለሁለት ቀናት ያድራሉ ያልተቻላቸው ደግሞ ደግሞ አረብ ማታ በልተው ቅዳሜን በመጾም ተንሳያን ያከብራሉ አባቶቻችን ማለት ነው ምእመናን ማለት ነው የቤተ ክርስቲያን ልጆች ማለት ነው በዚህ ጭለት ከሰኞ ከወሳይና ማክስ ጀምረው እስከ ስቅለተ አረብ ድረስ በስግደትና በጾም ያሳለፉ ምእመናን በእለተ ቅዳሜ በቅጽረ ይሰበሰባሉ የጠዋቱ ጸሎት ሲፈጸም ካህናቱ ገብረ ሰላም በመስቀሉ በመስቀሉ ሰላምን መሰረተ እያሉ በቤተ ክርስቲያን ለተሰበሰቡ ምዕመናን የምስራች ቄጠማ ያድዳሉ የምስራች በመስቀሉ ሰላምን አደረገልን በመስቀሉ ከራሱ ጋር አስታረቀን እያሉ አባቶች መነኮሳት ካህናት ቄጠማን የምስራች ለምእመናን ለቤተ ክርስቲያን ልጆቿ ያድላሉ ማለት ነው ቄጠማው የምስራች ምልክት ነው ቀጠማው የመስራች ምልክት ተደርጎ የተወሰደው በኖህ ዘመን ከተፈጸመው ታሪክ ጋር በማቆራኘት ነው ቅዱስ መጽሐፍ እንደሚነግረን እንዲህ ይለናል በጻድቁ ኖህ ዘመን የነበሩ ህዝቦች ከህግ እግዚአብሔር ውጭ ሆነው እጅግ የሚያሳዝን ኃጢአት በሰሩ ጊዜ በንፍር ውሃ ተጠለቅልቀዋል በወቅቱ ጻድቁ ኖኅ ወደ መርከብ ይዟቸው ከገባው እንስሳት መካከል የውሃውን መጉደል ለመረዳት ርግብ በመርከብ መስኮት አሽወልኮ ይልካታን ርሷም ቄጠማዋ ቄጠማ በአፏ ይዛ ትመለሳለች ኖህም በዚህ ቄጠማ የውሃው መድረቅ ተረድቶ ተደስቷን ይለናል ፍጥረት ምዕራፍ 9 ቁጥር 1 እስከ 29 ስታነቡ ታገኙታላችሁ ቄጠማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ ሁሉ አሁንም በክርስቶስ ሞት ሞተ ነብስ ከሰው ልጆች ተወገደ ስትል ቅዱስ ቤተ ክርስቲያን ለልጆቿ ቄጠማ ታድለናለች ለልጆቿ ሞተ ነፍስ ተወገደ ስትል ማለት ነው ቅዱስ ቤተክርስቲያን ለልጆቿ ቄጠማ ታድዳለች ለምስራች ዲያብሎስ ታሰረ ክርስቶስ ተመረመረ ተሰቀረ ተገረፈ ዲያብሎስ ታሰረ በሲኦል የሰው ልጆች ነፃ ወጡ እያለች ቅዱስ ቤተክርስቲያን የምስራች ቄጠመውን ታድዳለች ማለት ነው ምመናንም የምስራች ተምሳሌት የሆነውን ቄጠማ በግንባራቸው ያስሩታል የክርስቶስ ተከታዮች ሁሉ ከጨለማ ወደ ብርሃን ከዋ የሲኦል የሲኦል ቃጠሎ ወደ ጥንተ ማደሪያቸው ገነት በመመለሳቸው በመመለሳቸው በዚህ እንኳን አደረሳችሁ ለብርሃትን ሳየው እያሉ ያከብራሉ ማለት ነው ውድ መንፈሳዊ ልጆች እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የፍቅር ባለቤት ገብረ ሰላመ በመስቀሉ በመስቀሉ ሰላምን አደረገልን ይለናል ቅዱስ ያሬድ ገብረ ሰላመ በመስቀሉ በመስቀሉ ሰላምን አደረገልን በመስቀሉ ከራሱ ጋር አስታረቀን የፍቅር ባለቤት እኔና እናንተን ስለወደደን ሳይሰስት ቅዱስ ስጋውን ቆርሶ ክቡር ደውን አፍሶ ሰጦናል ይኸው እኛ የሰው ልጆች ነፃ የወጣንበትን ዕለት ቅድስ ቤተ ክርስቲያን ክርስቶስ ተንሳ ሙታን ባቢይ ሀይል ወስልጣን አሰሮ ለሰይጣን አጋአዞ ለአዳም ሰላም ይዘስ ኮነፍሳው በሰላም ብላ ከሌሊቱ ስድስት ሰዓት ይህን የምስራች ታበስረናለች ትነግረናለች እና እንኳን ልብራነትን ሳይዋዝ የማ በሰላም በፍቅር አደረሳችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከሌሊቱ ስድስት ሰዓት ጀምራችሁ ይፍቱኝ እያላችሁ ትባረካላችሁ አባቶች ደግሞ እግዚአብሔር ይፍታ በእውቀት ባለውቀት የሰራችሁትን እግዚአብሔር ማይሰራ ኃጢአት እግዚአብሔር ይፍታ ብለው ይፈቷችኋል እንፈታችኋለን ማለት ነው እንኳን ደስ አላችሁ እንኳን ለብራለትን ዜማ በሰላም በፍቅር አደረሳችሁ ብርሃነ ሳይሆን ስናከብር እኛ አብዝተን በመብላት አይደለም አብዝተን በመጠጣት አይደለም ስጋውን በማረድ በማወራረድ አይደለም ክርስቲያኖች መገለጫችን ድሃዎችን በማብላት ምስኪኖችን በማጠጣት የተቸገሩትን አንድ ልብስ ለሌላቸው ሁለት ልብስ በመስጠት እኛ ደሮውን በጉን ከብቱን ሁሉ አንድ ሰው ከሚያርድ ዳ ለሌላቸው በጉን በመስጠት እንድናከብር እግዚአብሔር አምላክ ይፍቀድልን ይህንን ድምፅ የምትሰሙ ሁሉ ይኸው ለነዳያን በእናንተ ስም ለነዳያን ለምስኪኖች ለካህናት ከሌሊቱ ስድስት ሰዓት እናበላለን እግዚአብሔር የካህናቱን በረከት በእናንተ ላይ እያሳድር ለጽድቅ ስራ የምትሯሯጡ መንፈሳዊ ልጆቻችን ሁሉ እግዚአብሔር የባርካች ነዳያንን ዛሬም ብቻ ሳይሆን እናበላለን ትንሣኤንም ለዝች ቀን እንኳን ባይደርስላችሁ እስከ ዳግሚያ ትንሣኤ ባለሃም ሰው ውስጥ የተቸገሩትን የተፈናቀሉትን እያሰባሰብንን እናበላለን ቤተ መቅደሱን እናንጻለን እግዚአብሔር አምላክ የሰማይን ቤት ሰርተን ይሄ የሚያልፍ አለም ነውና የማያልፈውን አለም እንድንወርስ መንግሥተ ሰማያት እንድንገባ በእናቱ በድንግል ማርያም ቃል ኪዳን ወደ መንግስተ ሰማያት እየመራች የምታገባ እናት ናትና በእሷ ቃል ኪዳን የፍቅር ባለቤት ወደ መንግስተ ሰማያት ያስገባል ክርስቶስ ሞተ ተሰቀለ ተገረፈ ስንል ከእሷ በነሰው ስጋ ስለሆነ መሰረቷ እሷ ስለሆነች ክብርና ምስጋና ለእናቱ ለእናታችን ለድንግል ማርያም ይሁን እንኳን ለብራር ትንሣኤ ዋዜማ በሰላም በፍቅር አደረሳችሁ ይህንን ድምፅ የምትሰሙ ሁሉ ፍታ ዘወልድ እግዚአብሔር የፍታ የሌሊቱ ስድስት ሰት ጸሎት ላይ ይደረግላችኋን የምትችሉ አዳምጣችሁ የፍቱ እንድትሉ ያልቻላችሁ ስራ ይበዛባችሁ ልጆቻችን ደግሞ በጠዋቱ እያዳመጣችሁ ይፍቱኝ እያላችሁ እንድትባረኩ በዚሁ አጋጣሚ አደራ ላለሁ መንፈሳዊ ልጆች ስራ ይበዛን አውቃለሁ ስትችሉ ትንሽ ይዜ ስታገኙ እያዳመጣችሁ ይፍጡ እያላችሁ እንድትባረኩ እግዚአብሔር አምላክ ይፍቀድላችሁ መልካም የትንሣኤዋ ዜማ እንኳን ልብራ ትንሣኤዋ ዜማ በሰላም በፍቅር አደረሳችሁ መንፈሳዊ ልጆች